اسكازاري درس عند ماري بيتشانو ودوتش توتو يتقبلوت امريكانوت ساتوم جرمايك ادامو ايت ايلس سلاسه كوايت هاوس وچي هيدو جون اف كينيدي تقبلواچ اهون من ناسقمطو طوب نو ننغا وطيت ميمطو ايه በጣም አሻግሮ የማየት ብቃት ነው ለኔ ከሌሎች አገሮች ጋር ጥቅም ያገናኘ ይሄ ስፒሪቹዋል መንፈሳዊ ከሆነው ሌላ ጥቅምና ኢትዮጵያ ያን ያህል መሬት አላት ማለት ብዙ ነገር ተሰራለች ማለት ላሊበላ ብቻውን ብቻውን ላሊበላ ለምሳሌ ለኢትዮጵያ ሙሉ ገቢ ማምጣት የሚችል ኢትዮጵያን ኢኮኖሚያን ማቆም የሚችል ነው ወጣቶችን ጅስራ አስተምረዋል ቋንቋ አስተምረዋል ብዙ ድጋፍ አድርገዋል ሶሊዳሪቲ ወንድምነት የህትማማችነት ስራ ተሰርቷል ያለሙትን ሚመኙትን እግዚአብሔር ቀኑ ደርሶ ያመጣላቸው መሆኑን ነው የሚያምኑት እሳቸው ያድዋ ድል ማግስት ጀምሮ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ያምኑ ነበር ምክንያቱም አድዋን ድል ያደረጉት ኢትዮጵያን በሃይማኖታቸው ታቦታት ይዘው ስለሄዱ ይሁሉ ቱንስት ግጭቱስ ጦርነቱስ መንፈናቀሉስ ምንስ ተሚከተን ማንንም አይደለም ራሳችን እርስ በርስ እየተጋደልን ነው ለምሳሌ ለሚኒሊክ ብዙ ደብዳቤዎች በአለም ላይ መጣ ነበር ብዙ ሴቶች እናግባውት እናምን የሚሉ ደብዳቤዎች ይሄ ነገር ከተሳካ ኢትዮጵያ ይሄን ካደረገች በእጇ ስር ካስገባች በታሪኩስ ከፍተኛ ማማሪያ እንቀመጥበት እነሱ ቀናን ያስባሉ ቀናን ይሰራሉ ከዛ ፈጻሚው እግዚአብሔር ነው በአለም ላይ አሜሪካንን በእጅጉ የተጠቀሙ ሰው ተብለው በታሪክ ውስጥ የሚጠቀሱት ግርማ የቀዳማዊ ኃይለ ሥላሴ ናቸው በአለም ላይ ያሉ ክርስቲያኖች በሙሉ የሚያምኑበት ጽላተ ሙሴ ያለባት አገር ናት ኢትዮጵያ ኢትዮጵያ በአሜሪካ በእጅጉ ተጠቃሚ የሆነች አገር ናት አገራችንን እያደቀቃት ነው ወደ መንፈሳዊ ልዕልናችን እንድንመጣም ያገለግሉ እንደነዚህ አይነት ተቋማትን በየቦታው መመስረት ስንችል ነው ከሚኒሊክ ጋር በአማርኛ ቋንቋ ነበር ቴዎድሮ ሩዝቬልት ደብዳቤ የሚጻጻፉ ብዙ ከኢትዮጵያ ውጪ የሚመጡ ሰዎች የሚታከሙበት የሚያገግሙበት ስለሆነ መላው ኢትዮጵያን የጠየቁት ይሄ በጣም አንዱ ከፍታቸው ነው ለኔ አሜሪካ ውስጥ ብዙ ስልጣኔና እድገት የመኖሩን ያህልም ብዙ ደግሞ ችግሮችም አሉ ኤፍ በአለም ላይ በፓውደር መልክ በጣም ከጉልቲን ነፃ የሆነ ሰብል ተብሎ አሁን ከቁጥር 1 ተፈላጊ ምግቦች አንዱ ሆኗል ሰላም ጤና ይስጥልኝ ውድ የተከበራችሁ የሃሌታ ሚዲያ ተከታታዮቻችን እንደምን ቆያችሁ እንደምትታወቀው እንግዲህ የተለያዩ እንግዶችን በስቱዲዮአችን በመጋበዝ ወቅታዊ የሆኑ መረጃዎችን እናካፍላችኋለን በተለይ ደግሞ ሀገራዊ የሆኑ ጉዳዮችን እንዲሁም ሃይማኖታዊ ፖለቲካዊ እንዲሁም የተለያዩ ሶሻል ኢሹዎችን በማንሳት በስቱዲዮአችን በመወያየት እናንተን እናስደምጣለን በዛሬው ዕለትም እንግዲህ በስቱዲዮአችን አንድ እንግዳ በመጋበዝ ወቅታዊ የሆኑ ጉዳይ ነው በሱ ላይ በመነጋገር ጥቂት ቆይታ የምናደርግ ይሆናል እንድትከታተሉን በአክብሮት እንጋብዛለን ቀጥታ ወደ እንግዳይ ላምራችሁ ሰላም እንኳን ወደ ስቱዲዮአችን በሰላም መጡ ጥሪያችንን አክብረው ወደ ስቱዲዮአችን ስለተገኙ ከልብ በተመልካችንና በሚዲያችን ስም ከልብ እናመሰግናለን እኔም አመሰግናለሁ እግዚአብሔር ይስጥልኝ መልካም በቀጥታ ወደ ተመልካቾቻችን አስተያየቶችና ጥያቄዎች ከመሄዳችን በፊት ስሞትንና የሚሰሩበትን የሥራ ድርሻ ያስተዋውቁንና ስለ ጉዳያችን በቀጥታ እንገባለን። አመሰግናለሁ። ስሜ ጥበቡ በለጠ ባላለሁ በሙያ ጋዜጠኛ ነኝ። የአሃዱ ሬዲዮና ቴሌቪዥን ዋና ስራ አስኪያጅ ነኝ። እንደዚሁም የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ፕሬዝዳንት ነኝ። በዚህ በሰሜን አሜሪካ የሚገዛው ትልቁ ርስት ትልቁ የቤተክርስቲያን ሀብት መሬት በሀገር ውስጥ በኢትዮጵያ የደሞ ገንዘብ አሰባሳቢው ኮሚቴ ሰብሳቢ ዋና ሰብሳቢ ነኝና የኮሚቴው ሊቀመንበር ነኝ ማለት ይቻላል። መልካም እኛም እንግዲህ በዚሁ በካሊፎርኒያ በሰሜን አሜሪካ ለሚካሄደው አጠቃላይ የ
قدام جنباتها زوري علي أرسون يملك كتال بمن لاتشو قد يوش لي لما نقاقرنا ودستي دو عجن يقابز نتوين يتقرانو الرياد رقانلوت ودستي دو عجن يمتوت بمجمرا بتلاعي قد يوش لي نزينا قروتي نسالو عون يمن لاتشو عن نقاقاري كستاتوش عالونا يقدام واننيا عم مسارات ويم دقمو بكاليفورنيا باميريكا ما هونو تقنو من دنو لا هاجري تواس يمي تقنو نقر من دنو يميلو تياكي اوش عبزاني اوش سيانا سوت يدمت على الملاش ميال تسد باچونا تشو بلن سلم من ناس بنونا إهين ستيبا مجمري عنانزا ترو تياكي نو يا انقري بكاليفورنيا اميريكا وست يا اتيوبيا ارتودوكس توادو بيتاكستيان إن تلك جزات ودا سوستشي سبات متو هكار مريت وطعم تلك جزات من أربعات يدي سبا كتما عند كفل ميهون تلك مريت نو نا إن مريت بيشار لن بوستو بزونا قرار لو جن إهي يه إتوبيا لنوراتي قبال بلو ماسب مجمرا بطعم نزو حساسب إتوبيا يراسوا يهونة بوتا أرثوذكسيون مسلميون بتشا إثيوبيا أمي بارو أمريكا أست إيه نهال بوتا اللات أميلو بتاعهم نزواس تاسام من نشوا مالنا كذا وده أست سنجا باجن من دونهم إيه تفلقوا زامك زاد تفلقوا أميلو نجارس ناي نجري بزوج الدوس باتاچن أبونا تيفلوس سمينا أمريكا كاليفورنيا نا تمساسا إجزات وچوست يأي توبي أرتودوكس باباسنا چونا سا چو بمنفساوي تمرتو منگري تلق درجة لأي يادلو تالاق أباسنا چو بزمناوي تمرتو رقمو دزيو يسك دوكتري دگري يه PhD holder نا چو ببزو ملكو تامي تمارو በመንፈሳዊም ባለማም ተማሩ ታላቅ ሰው ናቸውና እንደምታቂው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአለም ላይ በጣም ጥንታውያን ከሚባሉት አብያተ ክርስቲያናት መካከለ አንዷ ናት እና ምናልባትም ደግሞ ከቀደምቶቹ ከፊት ካሉት ውስጥ አንዷ ናት ለምሳሌ ኢየሩሳሌም ውስጥ ዴር ሱልጣን የሚባል ትልቅ ገዳም ግዛት አላት ይሄ ግዛት የዛሬ 3000 አመት በንግስተ ሳባ የተሰጠ ለማክዳ የተሰጠ በጠቢቡ ሰለሞን ተብሎ የዛሬ 3000 አመት ግዛት እስካሁን ድረስ የዛን ጊዜ የነበሩትን ሰዎች ያደነቀን ኢትዮጵያ ግዛት አላት ኢየሩሳሌም ውስጥ ያን ብዙ ገዳማውያት የሄዱ ጸሎት የሚያቀርቡበት ቦታ ያም እንግዲህ ከዚህ ጋር ሊወዳደር አይችልም በስፋትም በምንም ግን ኢየሩሳሌም ውስጥ አለን አለን ምን ኮራበት ኩራት ብዙ ጥናት ምርምር ተደረገበት እና እስከዛሬ ድረስ ያለ ያን የዛን ጊዜ ያመጡትን ትውልዶችና እስካሁን አቆይተው የሰጡትን ተከታታይ ትውልዶች ያደነቅን እየኖርን ነው ያለነው አሁን ደግሞ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በልዩ ልዩ አጋጣሚዎች ሰሜን አሜሪካ ውስጥ በተለያዩ ግዛቶች ኢትዮጵያ ቤተክርስቲያን በስፋት አሉ። በጣም በብዛት ከሌሎችም በተለየ በብዛት አሉ። ብዙ ኢትዮጵያውያን በሚሊዮን የሚቆጠሩ ኢትዮጵያውያንም በልዩ ልዩ አጋጣሚዎች እየሄዱ አሜሪካ ውስጥ ሰሜን አሜሪካ እስከ ደቡብ አሜሪካ ታች ጃማይካ ምን ብትጂ በሙሉ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ይሌለበት ቦታ የለም። እና ስለዚህ ቤተክርስቲያኒቱ አድማሷ በጣም ሰፊ የሆነበት ጊዜ ነው። ኢትዮጵያውያን አሉበት የተባለበት ቦታ ሁሉ ቤተክርስቲያን ማነጽ፣ ቤተክርስቲያን መስራት፣ በቤተክርስቲያን መሰባሰብ የተለመደ ነገር ነው። ስለዚህ ይሄ ስታስቡት ትልቅ በፖለቲካውም ብናየው ትልቅ ዲፕሎማሲ ነው ለሀገር ኢትዮጵያን በዛ መልኩ የተሰባሰበ ምል ተጽዕኖ ይፈጥራሉ በየሀገሩ የኢትዮጵያ ማንነት ያሳያሉ ኢትዮጵያን ታላቅነት ኢትዮጵያን የሃይማኖት አገርነት ያሳያሉ እነዚያ ቤተክርስቲያናት
ናቀሳ ውስጥ ያቆናት መምናን መኖራቸው ተለያየ ቦታ እዚ እንደዚህ ይሄዱ የተስፋፉ በሄዱ ቁጥር ደሞ ሰፊ ቦታም የሚያዝ ይሄ ቦታ በርግጥ እንግዲህ 3700 ሄክተር መሬት ያንድ ግለሰብ ነው አሜሪካ እንግዲህ ምን ያህል ጥልቅ አገር መሆኑን ማስባ አንድ ያንድ ግለሰብ ነው ቦታ ነው በውስጡ ብዙ ነገሮች አሉት የእንግዳ ማረፊያ የሆኑ ክፍሎች አሉት የከብቶች ማሳደጊያ ማርቢያ ወተት እንደዚህ በጣም ብዙ ወተት የሚከፋፈልበት ቦታ አለ የርሻ ቦታ አለ በጥም የመዝናኛ ቦታ አለው እና እንደዚሁም ደግሞ ባዶ ቦታ ያለው ስለዚህ አባታችን አቡነ ቴዎፍሎስ ምንድነው ያሰቡት አሜሪካ ውስጥ እንግዲህ ከተለያየ ዓለም ህዝቦች የመጡ የሰፈሩበት ቦታ ነው ኢትዮጵያኖችን ጨምሮ እና አሜሪካ ውስጥ ብዙ ስልጣኔና አድገት የመኖሩን ያህልም ብዙ ደግሞ ችግሮችም አሉ ለምሳሌ ከሱስ ጋር ተያይዞ ብዙ ሰዎች በሱስ ይጠቃሉ በመጠጥ ሱስ ሊሆን ይችላል በብዙ ነገሮች ከዛ ማገገሚያ ቦታዎች እንደልብ የሉም ስለዚህ ዘር ሃይማኖት ጎሳ ቀለም በማይለየው መልኩ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለዚህ ችግር የተዳረጉ ማናቸውም ዜጎች የሚያገግሙበት ተቋም አንድ ዛ ማዕከል ውስጥ ከዚህ በፊት ሐሳብም ስለነበራቸው ይሄ መሬት የሚያገለግለው አንዱ እንደዚህ አይነት ችግር ውስጥ በችግሩ የወደቁ ማናቸውም የሰው ልጆች ማገገሚያ የሚሆንበትና ህክምና የሚያገኙበት የተሻለ ዓለም የሚፈጥሩበት ህይወታቸውን የሚቀይሩበት ማዕከል የማድረግ ነው አንዱ ስለዚህ ሐሳቡ ዓለም አቀፋዊ ነው ኢትዮጵያን እና ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአጠቃላይ ከፍ ወዳለ ነገር የሚወስዳት ከእምነት ውጪም ሰዎች እምነት የትኛውም እምነት ምንድነው የሰው ልጅ ደና ኑሮ እንዲኖር ህይወቱን ማሻሻል ማሳደግ የተሻለ ምዕራፍ እንዲኖር ማድረግ ነው ስለዚህ ቤተክርስቲያኒቱ አንዱ ከምትወጣባቸው እዛ ካለው ችግር አንፃር የማገገሚያ ሆኖ የተለያዩ የሰው ልጆችን ማከሚያ ቦታ እንዲሆን ሌላው የማምለኪያም ቦታ እንዲሆን ከሃይማኖት አንፃር ቤተክርስቲያኒቱ መታከይዳቸው የራሳ የሆኑ ነገሮች አሉ። ከዛ ውጪ ይሄ የቦታው ኢትዮጵያውያን የከፈው ደስ ያለው እንደው ራፍት በቃ የግርግሩ ውጅምብሩ ምኑ አሜሪካ ውስጥ የሚያስቸግረው ነው ሄዶ ደግሞ የሚያርፍበት ራፍት የሚወስድበት የሚዝናናበት አይምሮቱንም ከፈለገ የሚያመልክበት ቦታ ስፍራ ማድረግ ነው ስለዚህ ለኢትዮጵያን ደግሞ ትልቅ በረከት ነው ያንን ቦታ ማግኘት እዛ ቦታ ላይ መዝናናት ከጭንቅንቅ ውስጥ የሚያወጣ ቦታ ነው ያ ቦታ ደግሞ እንደ ስፋቱ ደግሞ እንግዲህ የወተት ተዋጽኦ ካለ ልዩ ልዩ ነገሮችም ለሰው ልጅ ለስጋው ደግሞ የሚያስፈልጉ መንፈሳዊ ምግቡ እንዳለ ሆኖ ለስጋው የሚያስፈልጉ ነገሮች ደግሞ ለዚሁ የሚኖሩበት ሱፐርማርኬት ምንም ኖሮ እዛ የሚያርፉ የሚጠለዩ ጊዜያቸው የሚያሳልፉ ሰዎች የትም ቦታ ርቀው ሳይሄዱ እዛ በጣም ጥሩ ቦታ ነው ሱቆች ምኖች የሚኖሩበት ስለዚህ በአጠቃላይ ስታዩ በመንፈሳዊም በስጋዊም በጣም ከፍ ወዳለ ደረጃ የሚያደርሰን እና በዚህ አሁን ባለው ትውልድ ውስጥ ይሄ ነገር ከተሳካ ኢትዮጵያ ይሄን ካደረገች በእጇ ስር ካስገባች በታሪክ ውስጥ ከፍተኛ ማማሪያ የምንቀመጥበት ይሄ አሁን ያለው ትውልድ ሙስሊም ይሁን ክርስቲያን ይሁን ኢትዮጵያዊ በሙሉ ሚረካበት የኢትዮጵያ ግዛት ነው እዛ ጋ ዘር ቋንቋ ሃይማኖት አይፈግረውም እዛ ለመግባት እዛ ለማረፍ ሰው መሆን ብቻ በቂ ነው ስለዚህ ያን አሜሪካ ውስጥ እንደዛ አይነት ማዕከል አለን ማለት በእጅጉ የሚያኮራ ወደ ከፍታ የሚያመጣን የዚህን ትውልድ አሻራ ምናኖርበት ልክ ንግስተ ሳባ ብለን ደር ሱልጣንን የዛሬ 3000 ዓመት ኢየሩሳሌም ያለውን ግዛታችን እንደምናነሳው ደግሞ
ለሌሎች ብዙ ሺህ አመታት ይሄ ትውልድ የራሱን አሻራ የሚያስቀምጥበት የታሪክ ምዕራፍ ላይ ነው ያለነው ማለት ይችላል። አሁን በንግግሮት ላይ በታሪክ ከፍታ ቦታ ላይ የምንቀመጥበት ነው ብለዋልና ኢትዮጵያ ውስጥ ከፍተኛ የታሪክ ቦታዎች የሉም ወይ? አብዛኞቹ የሚያነሱት ሐሳብ ነው አሁን ላይ ማለት ነውና በተለይ ደግሞ ኢትዮጵያ ውስጥ የተለያዩ ቱሪስት መስህብ የሚሆኑ ቦታዎች አሉና በዛ ቦታ ላይ ኢንቨስት ማድረግ ቢቻል አብዛኛውን የውጭ ዜጋዎችም ወይም ከውጭ የሚመጡ የኢትዮጵያ ተወላጆችም ለሀገሪቷ ከፍተኛ ገቢ የሚያስገኛ ሁኔታ መስራት መፍጠር አይቻልም ነበር ወይ? ይሄ ነገር እዛ መደረጉ ለኢትዮጵያ ምን የሚጠቅማት ነገር አለ የሚሉት ሐሳቦች ይነሳሉና ከምን አንጻር ነው በታሪክ ማማ ከፍተኛ ደረጃ ላይ እንድትደርስ ያደርጋታል ኢትዮጵያ ሊያስብል የሚችለው? ጥሩ ጥያቄ ነው ይሄም። እንግዲህ እንዳልሹ ነው ኢትዮጵያ ውስጥ ትልልቅ ማንነት የሚገልጹ ስፍራዎች አሉ። ዓለም ገና መርምሮ ያልጨረሰው የቅዱስ ላሊበላ ኪነንጻዎች 10 ኪነንጻዎች እንዴት እንደተሰሩ ማይታወቁ እኮ አይደል? እንዴት እንደተሰሩ የሰው ልጅ ያምሮ ውጤት እንዴት ድንጋይን ወደ ታች ወደ መሬት ፈልፍሎ ካለ ምንም ስህተት 100% ትክክል ሆኖ የጨረሳቸው ያለም ድንቅ ኪነንጻዎች ያሉባት ሀገር ናት። ወደ አክሱምም ብትጂ ወደ ሌሎችም ጎንደር ብትጂ ሌላ ትልቅ ሲቪላይዜሽን እና እነዚህ የኛ እጅ ላይ ናቸው። በእኛ እጅ ውስጥ ያሉ ናቸው። በኢትዮጵያን ቤቲ እስካሁንም ጠብቀው ኖረዋል። ብዙ ሰርተውባቸዋል አልሰሩባቸው ብዙ ሊሰራባቸው ይገባል። ግን በኢትዮጵያን እጅ ያሉ ሀብቶች ናቸው። ላሊበላ ብቻውን ላሊበላ ለምሳሌ ለኢትዮጵያ ሙሉ ገቢ ማምጣት የሚችል ኢትዮጵያን ኢኮኖሚያን ማቆም የሚችል ነው ካስተዋወቅ ነው። እና ብዙ የቱሪዝም ፍሰት ማምጣት ከቻል ምክንያቱም ዓለም እንደዛ አይነት ነገር አያውቅም። እንዴት ፐርፌክት ሆኖ ተሰራ አርትስካውን ሚስትሪ ነው። ስካውንድረስ ወንደርስ ነው። ሚስትሪ ኤንድ ወንደርስ ይባላል። ሚስትራዊና ትንግርት የሆኑ ናቸው። ስለዚህ እዛ ላይ ብዙ ስራ መስራት ይፈልጋል። ስለዚህ ስራዎቹ ከምንሰራቸው ስራዎች አንዱ ምንድን ነው? ኢትዮጵያን በዓለም አቀፍ መድረኮች ማስተዋወቅ ነው። እንድትታወቅ ማድረግ ነው። እንድትመጣ ቱሪስቶች እንዲመጡ ማድረግ ነው። ስለዚህ አሜሪካ ውስጥ ካሊፎርኒያ ግዛት ውስጥ እንዲህ አይነት ቦታ ኖሮን እዛ ላይ ሰራን ማለት ወደ 300 ሚሊዮን የሚጠጋው የአሜሪካን ህዝብ ውስጥ ቀላል የሆነ ተጽዕኖ አንፈጥርም። ትልቅ ተጽዕኖ ነው ምንፈጥረው። እንዲህ አይነት ተቋም አለ፣ እንደዚህ አይነት ገዳም አለ፣ እንደዚህ አይነት ሰዎች መጥተው የሚዝናኑበት፣ ሰዎች መጥተው የሚያገግሙበት፣ ሰዎች መጥተው የሚያዩት፣ ሰዎች መጥተው ብዙ ነገር የሚያደርጉበት ሲሆን ኢትዮጵያ ናት። እዛ ጋር ምናቆማለን። ስለ ኢትዮጵያ ነው የምንናገረው። ያ ገዳም አሜሪካ ውስጥ ነው እንጂ ስለ ኢትዮጵያ ነው። ስለዚህ እዛ ያ ገዳም መኖሩ በራሱ ለኢትዮጵያ ቱሪዝም ለሀገር ውስጥ ላለው ከፍተኛ ገዛ ነው የሚያደርገው፣ ፍሰቱን ያመጣዋል። ለምንድን ነው ይሄ ሁሉ ኤምባሲ በየሀገሩ ምን ከፍተው ኢትዮጵያ እንድትታወቅ አይደል እንዴ? ኢትዮጵያን እንዲያውቁ ኢትዮጵያን እንድትወከል አይደል እንዴ? አንዲት ቤት የሆነች ቤት ሰርተን እዛ ውስጥ አምባሳደር ምንም እናስቀምጠው። ይሄ እኮ ትልቅ ግዛት። እዚህ ግዛት ውስጥ ሰዎች መጥተው እንዲያገግሙ እንዲያው ብዙ ማዕከላት የሚሰሩበት ከነ ልጆቻቸው የሚመጡበት የሚዝናኑበት የሚያርፉበት እንደዛ አይነት ከራሳቸው ጋር ቢታረቁበት ቦታ ላይ ኢትዮጵያ ነው እናስተዋውቀው። ማንን? ላሊበላን። ማንን? አክሱምን። ማንን? ጎንደር። ማንን? ሀረርን። ማንን? ጥያን። ማንን? ኮንሶን። ማንን? ኢትዮጵያ ማጠቃለያ። ስለዚህ ይሄን ማዕከል መያዝ ማለት እጃችን ላይ ያሉትን ብዙ ያልሰራንባቸውን ብዙ የቱሪስት ፍሰት የሚጎላቸውን ቅርሶቻችንን የበለጠ የሚያጠነክር የቱሪዝም ፍሰቱን የበለጠ የሚያመጣልን ማዕከል ነው ያም የሆነው። ስለዚህ እንዳልሽው እዚህ ያሉት ቅርሶቻችን ላይ ብዙ አልተሰራም።
ያልተሰራው ምን ነው? እኛ ብዙ ልንሰራን ቱሪስት ማምጣት ነው። አንዱ የቱሪዝም ፍሰቱን የሚያመጣልን እንዲህ አይነት ማዕከል መኖሩ ሰሜን አሜሪካም ሌላችሁም ግዛት ውስጥ። ለምሳሌ ደቡብ አፍሪካ ብትጂ ደቡብ አፍሪካውያን እኛ ተጽዕኖ ሳናደርግባቸው ድሮ በ1888 የአድዋ ድል ማግስት ጀምሮ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ያምኑ ነበር። ምክንያቱም አድዋን ድል ያደረጉት ኢትዮጵያውያን በሃይማኖታቸው ታቦታት ይዘው ስለሄዱ ምናምን ነው ብለው ስላመኑ እነሱ ደግሞ ከአፓርታይድ ስርዓት የዛን ጊዜ 200 ዓመታቸው ነው ከዛ ለመላቀቅ ብዙ ትግል የሚያደርጉበት ስለነበረ አንዱ ማሸነፊያ መንገድ ሃይማኖት ነው እና የሃይማኖት ጽናትነት ነው ኢትዮጵያውያን አድዋ ላይ እንደረቱ ያደረጉት። እነ እቴጌ ጣይቱ ጸሎት፣ እነ ሚኒሊክ ጸሎት ምናምን ያንን ድል አምጥቷል ብለው ሰላሰቡ። በአብሲኒያ ስም በኢትዮጵያ ስም ቸርቾችን ይመሰርታል። ደቡብ አፍሪካን ኢትዮጵያን ማወቅ የጀመሩት በጣም ቆይቷል። ይሄ የካሊፎርኒያው ግዛት አሁን ማቋቋም ስንጀምር ብዙ አሜሪካን ያሉ ለምሳሌ አሁን ሼቱ መለሰ እንኳን ባደረገው የገቢ ማሰባሰቢያ ትልቅ ፕሮግራም ላይ ኢትዮጵያ ናት የከበረችው። ኢትዮጵያ ናቸው የተሰባሰቡት በዓለም ላይ ያንን ሁሉ ገንዘብ መስጠት የጀመሩት። ለምን ኢትዮጵያዊነትን ያነመን ማለት ይሄ ከእጃችን ቢወጣ መልሶ ለማግኘት በጣም ከባድ ነው። ላሊበላ ከእጃ ይወጣ ማን ነው የሚያወጣብኝ? አክሱም ከእጃ ይወጣ የኔ ነው። ይሄ ግን በጊዜ ቅንብብ ውስጥ ያለ ስለሆነ በዚህ ጊዜ ውስጥ ያንን ያህል ገንዘብ ወደ 8 ሚሊዮን ዶላር ካልሰበሰም ያንን ግዛት ማግኘት አንችልም። ሶ ያመልጠናል። ቢያመልጠን ያሳዝን ታሪክ ነው ማለት ጀምረ ነው ለምን ያመልጠናል? ብንይዘው ግን ብዙ ጥቅም አለው። ይህን ጥቅም ነው ማየት ያለብን እንደ አገር። እንግዲህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ኢትዮጵያ ነው ኩላ ለዓለም የምታመጣው ማዕከል ነው፣ ብዙ ሰዎች ያርፉበት ነው ካል ትልቅ ትልቅ ስኬት ይሆናልና የዚህ ትውልድ አሻራ ምለው ያንን ቦታ ማግኘት በራሱ አንቺ ለምትያቸው የሀገር ውስጥ ላሉ ችግሮቻችን መፍትሄ አንዱ መፍትሄ እና ደግሞ ወደፊት በትልቁ ሊሆን እንደሚችል ማመላከቻ ስለሆነ ይሄ ርስት ሊያመልጠን አይገባም ብዬ ነው ማሰብ። መልካም። እንግዲህ ከዚህ ጋር በተያያዘ ይሄ ሀገርን ከማስተዋወቅ አንግል ነው አብዛኛው ነገሮቹ ይታያሉ የተባሉት እና ኢትዮጵያውያንና ትውልደ ኢትዮጵያውያን የሆኑ ናቸው ወይም የትኛውም የውጭ ዜጋ ነው በዚህ እንትን ላይ መገልገል የሚችሉት። ቅድም እንደተናገሩት ሃይማኖት ዘር ተኮር አይደለም፣ በአጠቃላይ ሰውና ሰው መሆን ብቻ ነው በቂ ነው ብለዋል። እና ከዚህ ጋር ግን አንድ ነገር ክላሽ ያደርጋል ብዬ ስላሰብኩኝ ነው። ኢትዮጵያን ማስተዋወቅ ከተባለ ተጠቃሚዎቹ ኢትዮጵያውያን ናቸው ከተባለ ከሀገር ጋራም ኢትዮጵያ በውጭ ግንኙነት ዙሪያ ላይ ከአሜሪካ ያለው ነገር ጥሩ አልነበረም። በተወሰኑ በጊዜያት የምናውቃቸው ነገሮች አሉና ሰው ደግሞ በአብዛኛው የሚያነሳው ጥያቄ አሜሪካና ኢትዮጵያ ያላቸው ነገር በዛ ልክ ሊያስተሳስር የሚችል ነገር ይሆናል ወይ? ኢትዮጵያኖች ምን ያህል ተጠቃሚ ሊሆኑ ይችላሉ? ኢትዮጵያስ በምን ያህል ተጠቃሚ ትሆናለች በዚህ ፕሮጀክት? ሰው ስለምንድን ነው ይሄን ያህል ገንዘብ ተመድቦለት በዚህ አይነት ወጪ ያህል ገቢ የሚደረገው ለዚህ ኢንቨስት ተብሎ ብዙ ጥያቄዎች ይነሳሉ። እና ኢትዮጵያውያኖች በምን ልክ ሊጠቀሙ ይችላሉ? ዋነኛው ጥያቄ ይሄ ነው። ጥሩ፣ ይህም ጥሩ ጥያቄ ነው። በነገራችን ላይ በጣም ርካሽ ትልቅ ገንዘብ አይደለም። አዲስ አበባ ውስጥ ጥቂት ትንሽ መሬት በብዙ ሚሊዮን ብሮች ነው የሚሸጠው። 3700 ሄከር መሬት ማለት አዲስ አበባ ግማሽ 8 ሚሊዮን ዶላር ነው። በጣም ጥቂት ነው። መሬት ምን ያህል ርካሽ መሆኑን ያሳያልም። እና እንዲሁ አጭር ጊዜ ስለሆነ የተሰጠው የጊዜ ገደብ መሬቱን ለመግዛት አጭር ጊዜ ስለሆነ ነው እንጂ ብዙ ገንዘብ አይደለም እዚህ ከምናያቸው የመሬት የቤት ዋጋዎች አንጻር። እና በጣም ርካሽ ነው። በጣም ትልቅ ግዛት ነው የገዛን ያለ ነው። እዚህ እኮ ኢትዮጵያ ውስጥ እንግዲህ በጣም ውድ ነው እስከማውቀው ድረስ ቦታ፣ መሬት እና ቤት። ግን በአጠቃላይ ይሄ
የአሜሪካን እና የኢትዮጵያን ግንኙነት ያነሳሹ ነገር የአሜሪካን እና የኢትዮጵያ ግንኙነት በጣም የረጅም አመታት ታሪክ ያለው ነው። ኢትዮጵያ በአሜሪካ በእጅጉ ተጠቃሚ የሆነች ሀገር ናት። እንደው ያንዳንዴ ፖለቲካው የተሰነቀረ በሚመጡ ችግሮች እሱን እንደ ቤንችማርክ አንያቸው እንጂ ለምሳሌ በቀዳማዊ አጼ ኃይለ ሥላሴ ዘመን እንኳን ብናይ በጣም ብዙ ወጣቶች አሜሪካ ሄደው ተምረው መጥተው ሀገራቸውን አገልግለዋል። ኢትዮጵያ ከፋሺዝም ወረራ በኋላ በጣም ብዙ አሜሪካ ወጣቶች በፒስ ኮር የሚባል የቡድን የድጋፍ ቡድን ወጣቶች አሜሪካን ወጣቶች በኢትዮጵያ የገጠር ትምህርት ቤቶች ሳይቀር ሄደው ወጣቶችን ጅስራስ ተምረዋል፣ ቋንቋስ ተምረዋል፣ ብዙ ድጋፍ አድርገዋል። ሶሊዳሪቲ ወንድምነት የህትማማችነት ስራ ተሰርቷል። በጣም ግርማዊ ቀዳማዊ አጼ ኃይለ ሥላሴ በእጅጉ የአሜሪካ ጋር ትልቅ ወዳጅ ስለነበሩ በዓለም ላይ አሜሪካንን በእጅጉ የተጠቀሙ ሰው ተብለው በታሪክ ውስጥ የሚጠቀሱት ግርማዊ ቀዳማዊ አጼ ኃይለ ሥላሴ ናቸው። ጆን ኤፍ ኬኔዲ የአሜሪካው ፕሬዚደንት፣ ለምሳሌ የአሜሪካ ፕሬዚደንቶች ከዋይት ሃውስ ወጥተው ሌላ መሪ አይቀበሉም። መሪው መጥቶ በውጭ ጉዳዩ በኩል መጥቶ ወደ ዋይት ሃውስ ነው የሚሄደው። ከዋይት ሃውስ ውስጥ ሆነው ነው የሚቀበሉት የአሜሪካ መሪዎች እንግዳ ሲመጣ መሪ። እስከ ዛሬ ድረስ አንድ መሪ ብቻ ነው ወደ ውጭ ተወጥተው የተቀበሉት አሜሪካኖች። እሳቸውም ግርማዊ ቀዳማዊ አጼ ኃይለ ሥላሴን ከዋይት ሃውስ ውጪ ሄደው ጆን ኤፍ ኬኔዲ ተቀብለዋቸው። ምን ያህል አንድ መሪ በታሪክ ውስጥ ከዋይት ሃውስ ውጪ የተደረገ። ስለዚህ የአሜሪካና የኢትዮጵያ ወዳጅነት በእጅጉ ትልቅ የሆነ ፍቅር ያለው አሜሪካ ብዙ ስትረዳ የነበረች አሁንም ድረስ ብዙ እርዳታዎች በነፃ የሚመጡት ከአሜሪካ ነው። ይሄ የእድሜ ማራዘሚያ እንክብሎች፣ መድኃኒቶች፣ በጣም ብዙ ነገር የአሜሪካ መንግስት ለኢትዮጵያ ድጋፍ ያደርጋል። ምን አለን እኛ? ብዙ ነገሮቻችን እኮ ገና ነን እና እኛ በውስጣችን ጦርነቱ ምኑ ምኑ ነው የሚያደቀን። ስለዚህ ምናልባት ከዲፕሎማሲ እጥረት ችግር የሚመጡ ግጭቶች ካልሆነ በስተቀር የአሜሪካ መንግስት ለኢትዮጵያ ጠላት ነው ተብሎ የሚነገረው ብዙ ነገር ጠላት አይደለም። ምክንያቱም ኢኮኖሚውን ዝም ብለን ስናይ ምን እንደሚረዱ፣ በታሪክ ውስጥ ያለንን ግንኙነት ስናይ፣ እንደገና ወደኋላ እንኳን ብንሄድ እኮ ከአድዋ ማግስት በኋላ ምኒልክና ጣይቱ በዓለም ላይ በጣም ስታር ሆነው ነበር፣ በጣም ታዋቂ ሆነው ነበር። ማለት ለምሳሌ ለምኒልክ ብዙ ደብዳቤዎች በዓለም ላይ መጣ ነበር፣ ብዙ ሴቶች እናግባውት ምናምን የሚሉ ደብዳቤዎች፣ በቃ ነጭን ለመጀመሪያ ጊዜ ያሸነፈ ጥቁር በሚል እና እንደ ሌጀንድ በቃ እንደ ተረት እንደ ታላቅ ማንነት ሲታዩ ብዙ ደብዳቤዎች ይጎርፉላቸው ነበር። ምኒልክ ደግሞ ከአድዋ ድል በኋላ የማረኳቸውን የኢጣሊያ ወታደሮች ደብዳቤ እየተላላኩ ልጅሽ እኮ ሮሚዮ እኔ ጋ ነው ያለው ተማርኮ እዚህ አሁን አዲስ አበባ ይዤው መጥቻለሁ እኔ ጋ ነው መቼ ልላክልሽ እየላኩ ምን እያሉ የማረኳቸውን ሰዎች፣ ግማሹ እዚህ ጣሊያን ሰፈር የሚባለው ጋ እንዲ ከትም ያደረጉበት በጣም ትልቅ ስምና ዝና ዓለም ላይ ነበራቸው እና በዛን ጊዜ የአሜሪካ ፕሬዚደንት የነበሩት ሩዝቬልት ቴዎዶር ሩዝቬልት የሚባሉት ከምኒልክ ጋር ብዙ ደብዳቤ ይጻጻፉ ነበረ። ኪሲነር ከሚባል የውጭ ጉዳይ ሰራተኛቸው አማካይነት ከምኒልክ ጋር በአማርኛ ቋንቋ ነበር ቴዎዶር ሩዝቬልት ደብዳቤ የሚጻጻፉት። ከጀርመን ሀገር ኢኖ ሊትማን የሚባሉ ፕሮፌሰር አምጥተው አማርኛ የሚችሉ ግዕዝ የሚችሉ በእሳቸው አማካይነት ለምኒልክ ደብዳቤ የሚጻጻፉት እና በሴንት ሉዊስ የሚባል ከተማ የሚደረግ ዓለም አቀፍ ኤግዚቢሽን ላይ ኢትዮጵያ ስራዎቿን እንድታሳይ ማንነቷን ከኢትዮጵያ ጋር የንግድ ግንኙነት እንዲያደርጉ የተጻጻፏቸው በጣም ብዙ ደብዳቤዎች አሉ። አሁን ጳውሎስ ኞኞ አጤ ምኒልክ ከውጭ ሀገር መሪዎች ጋር የተጻጻፏቸው ደብዳቤዎች ብሎ ያዘጋጀው መጽሐፍ አለ። እዛ ውስጥ ስታነቢ ማአት ደብዳቤዎች ከቴዎዶር ሩዝቬልት ጋር
የተጻጻፈው ደብዳቤዎች ታገኛለሽ። ስለዚህ ሚኒሊክንም ጣይቱን አሜሪካ ውስጥ ለመጋበዝ እንዲመጡ ትልቅ መሰናዶ ተደርጎ አውሮፓውያን ደሞ አይሄዱ ምናም ብለው በአትላንቲክ ኦሽንን ምናም ለመዝጋት ከፍተኛ ጥረት ያደረጉበት እነ ሚኒሊክም እንሄዳለን ብለው ተነስተው በኋላ ይቀሩበት እንደዚህ ከዛ በኋላ ኪሲነር ራሱ ከአሜሪካ መጥቶ እዚህ አቀባበል ተደረገለት። የአሜሪካና የኢትዮጵያ ግንኙነት በጣም የዳበረበት እና ማት ኢትዮጵያውያን በአለም ላይ የሚኖሩት እኮ አሜሪካ ውስጥ ነው። ይሄ ሁሉ ዶላር ይሄም የሚመጣው እኮ የውጭ ምንዛሪ አሜሪካ ውስጥ ካሉ ኢትዮጵያውያን ነው። እና በጣም ግንኙነቱ ትልቅ ነው። አሜሪካ መኖሯ ለኢትዮጵያ ትልቅ ድጋፍ አድርጋለች ማለት ይችላል። የከፋው ኢትዮጵያ እኮ ሄዶ ያረፈው በልዩ ልዩ ስርዓተ ማህበሮች እኮ አሜሪካ ውስጥ ነው። እና የአሜሪካ ለኢትዮጵያ ወዳጅ ናት፣ ጠላት አይደለችም። እና እንደዚህ አይነት ፐርሰፕሽኖች መቅረት ያለባቸው ይመስለኛል። ምክንያቱም ይሄ ሁሉ ህዝብ እዛ እየኖረ ኢትዮጵያዊ አሜሪካ ጠላት ናት እንዴት እንላለን? ልጆቻችን እዛ እየኖሩ ወንድሞቻችን እህቶቻችን አባቶቻችን እየኖሩ ያ ሁሉ ገንዘብ እየመጣ እዚህ የተለያዩ የፖለቲካ ፓርቲዎች ሲመጡና ግለሰቦች የተለያዩ ግለሰቦች ሲመጡ በሚፈጠር ፍትጊያ ችግርና የዲፕሎማሲ አለመግባባት ካልሆነ በስተቀር እንደ ኔሽን አሜሪካ የኢትዮጵያ ወዳጅ እንጂ ጠላት አይደለችም። ኢትዮጵያም የአሜሪካ ወዳጅ እንጂ ጠላት አይደለችም። በየትኛውም ጦርነት ተዋግተው አቁም ኢቨን ከጣሊያኖች ጋር አድዋም በፋሽዝም ተዋግተን እኮ ወዳጅ ነን። ዛሬ ከአሜሪካ ጋር የተዋጋንበት ምንም የታሪክ እንትን የለም። ግፋቢል አንዳንድ ጊዜ በሶማሌ ጦርነት ጊዜ ከዚያድ ባሬ ጋር በተዋጋነው ጊዜ ዓለም በሁለት የተከፈለ ስለነበር የቀዝቃዛው ጦርነት ስለሚባልበት ዘመን ስለነበር የደርግን መንግስት የሩሲያ ስትረዳ ነበር፣ የሶማሌ መንግስት አሜሪካ ስትረዳ ነበር። ያ አሰላለፍ ነው፣ የፖለቲካ አሰላለፍ በፓርቲዎች በነበራቸው በወቅቱ ዓለም ላይ በነበረው የፖለቲካ አሰላለፍ ምክንያት የመጣ ነው። ስለዚህ እነዚህ ቀዝቃዛው ጦርነት ሲቀዘቅስ ሲጠፋ ሲበርድ በረዶ ሲሆን ግን አሜሪካና ኢትዮጵያ ግንኙነት እንደቀጠለ ነው። ብዙ ኢትዮጵያውያን እዛ ነው ያሉት። ስለዚህ አሜሪካ ኢትዮጵያ ላይ ተጽዕኖ ይህን ያህል ኢትዮጵያን የመጥላት አላማ የላትም። ይሄ ተቋም ደግሞ አሁን እዛ መኖሩ የበለጠ የኢትዮጵያም በአሜሪካ ውስጥ ግዛት ያላት አገር መሆኗ ርስት ያላት አገር መሆኗ የበለጠ ወደ ከፍታ ያመጣናል። ፕላስ ቀላል አይደለም። ብዙ ኢትዮጵያውያን እዛ በመኖራቸው ዛሬ ዋሽንግተን ዲሲ እንደ ሳይትል ምናምን የሚባሉ ከተሞች በአማርኛ ቋንቋ ኦፊሻል ቋንቋ ሆኗል። ለኢትዮጵያ በፍርድ ቤትም በምንም እንደ ሪኮግናይዝ ተደርጎ ተወስዷል። የአሜሪካ አንዱ ቋንቋ ሆኗል። እዚህ የኢትዮጵያ መምጣት ቁጥራቸው የበዛ መምጣት የፈጠረው ተጽዕኖ ነው። አሁንም እንደዚህ አይነት ግዛቶች ሲኖሩ ስራ ነው የሚስፋፋው፣ ተቋም ነው የሚከፈተው፣ ብዙ ሰዎች ይሄዳል። ያንን የሚያክል 3700 ሄከር መሬት ላይ የተለያዩ ነገሮች በተሰሩ ቁጥር የሚቀጠሩ ሰዎች፣ የሚሰሩ ሰዎች፣ የተለያየ ኃይል ነው የሚመጣው። ያ ማለት ኢትዮጵያ ሰፋች ማለት ነው። ኢትዮጵያ ትልቅ ሆነች ማለት ነው። ስለዚህ ከአሜሪካ ጋር ያለንን ግንኙነት የበለጠ ያጠናክረዋል፣ ያደድረዋል እንጂ ልል አደርገው። ስለዚህ የኢትዮጵያንና የአሜሪካንም ትስስር በዛው ልክ ይጨምራል፣ የሚጨመሩ ዋነኛ አስተዋጽኦ ያደርጋል ነው። እንዴታ! በጣም በጣም ትልቅ አስተዋጽኦ ያደርጋል። በጣም ምክንያቱም እንደ አሜሪካ ያሉ ካፒታሊስት አገራት ከአንዱ መንገዳቸው ኢኮኖሚ ነው፣ ከሌሎች ሀገሮች ጋር ጥቅም ያገናኘው ይሄ ስፒሪቹዋል መንፈሳዊ ከሆነው ሌላ ጥቅም ነው። እና ኢትዮጵያ ያን ያህል መሬት አላት ማለት ብዙ ነገር ትሰራለች ማለት ነው። ለምሳሌ ጤፍ ከዚህ እየሄደ እንደውም ገበያውን ትንሽ ረብሾት ነበረ የጤፍን ዋጋ ምናምን። እና አሜሪካ ውስጥ ኢትዮጵያ እንደዚህ አይነት መሬት አላት ማለት ጤፍ በዓለም ላይ በፓውደር መልክ በጣም ከግሉቲን ነፃ የሆነ ሰብል ተብሎ አሁን ከቁጥር አንድ ተፈላጊ ምግቦች አንዱ ሆኗል በፈረንጆቹም ዘንድ። እና ኢትዮጵያ እንደዚህ አይነት መሬት አላት ማለት ማምረት ጀመረች ማለት ነው፣ ምርትም መስጠት ጀመረች ማለት ነው ለሰው ልጆች። እዚህ ለአሜሪካ ኢኮኖሚ ድርሻ ይኖራታል ማለት ነው፣ በካፒታሊስት ሲስተም ውስጥ ድርሻ ይኖራታል ማለት ነው። እንደዚህ አይነት መሬት ኖራት ማለት ከዚህ ወደ እዛ የምትልከውንም ነገሮች እዛው ከዚህ ከኢትዮጵያን
ጉሮሮ ላይ ተነጥቆ ከመሄደው ነገር እዛ ማምረት ይጀምራል ማለት ነው። ያ ሰው አሁን መሬቱን የሚሸጠው ሰው ያለውት የወተት ሀብት ኢትዮጵያ ስትይዘው ደግሞ ይበለጠ ሰፊ ያድርጋ ትልቅ ኢኮኖሚ ድርሻ ይኖራታል ማለት ነው። ስለዚህ ይሄ ይበለጠ በኢኮኖሚም ያስተሳስራል ኢትዮጵያንና አሜሪካንን። ይሄ መሬት እንደው ስፒሪቹዋል መንፈሳዊ ከሆነው ባሻገር ባለው እንኳን በኢኮኖሚ ያስተሳስራል። ብዙ ሰዎች ወደዛ ሄዱ ማለት ሰሩ ማለት ኢትዮጵያን ደግሞ የበለጠ ብዙ ዶላሮች ወደ ሀገር ውስጥ የውጭ ምንዛሪ ወደ ሀገር ውስጥ እንዲመጣ ያደርጋል። የበለጠ ያጠነክረናል ያደድረናል ማለት ይችላል። መልካም ከዚሁ ሐሳብ አንወጣም። ምክንያቱም ይሄ አብዛኛው ሰው ጥያቄ ፈጠረበትና ትንሽ ጠንከር ያሉ ውዝግቦችም የተካሄደበት ነገር ስለሆነ፣ ነገር ግን በዚሁ በገዳም ዙሪያ ላይ ምን አይነት ጥናት ተካሄዶ ነው እንደዚህ አይነት ቦታዎች እንዲከፈቱ ወይም ደግሞ ይሄ ገዳም እንዲመሰረት በዋነኝነት አላማውን ተኮር አድርጎ ምን አይነት ጥናቶች ቢካሄዱ ነው? እርሶ የዚህም ኮሚቴ ሰብሳቢ እንደመሆኑት መጠን እያንዳንዱን ነገር በጥልቀት ያውቁታል ብዬ ስለማስብ ነው ይህን ጥያቄ የምጠይቁት። እና ምን አይነት ጥናቶች ተደርገው ነው ለዚህ ለአሜሪካ ውስጥ ለሚገኘው ገዳም እንዲከፈት አስተዋጽኦ ሊያደርግ የተቻለበት ምክንያት? ጥሩ ጥሩ ጥያቄ ነው። እንግዲህ ብፁዕ አባታችን አቡነ ቴዎፍሎስ ከ25 ዓመታት በላይ በሰሜን አሜሪካ ኖረዋል። ስለዚህ በሰሜን አሜሪካ ይህን ሁሉ ጊዜ መኖር ብቻ ሳይሆን የእምነት የሃይማኖት መሪ ሆኖ ነው የኖሩት። የብዙ ኢትዮጵያውያንን አሜሪካ ውስጥ ያሉትን ኢትዮጵያውያን ስነ ልቦና እና ችግር፣ ደስታ፣ ማንነት አባትም ስለሆኑ የበቁ አባት ስለሆኑ ያውቃሉ። ይህንንም እዚህ ኢትዮጵያውያን ምን እንደሚያስፈልጋቸው በዚህ በረጅም ዓመታት ቆይታቸው ያውቃሉ። ከዛ ውጪ የክሊኒካል ሳይኮሎጂም ምሩቅ ናቸው፣ የፒኤችዲ ያላቸው ናቸው። የሰውን ልጅ የስነ ልቦና ጉዳይ ያጠኑ ትልቅ ባለሙያ ናቸው። ባለሙያም ትምህርት በመንፈሳዊም የበቁ ናቸው። ብዙ የጥናትና ምርምር ጉባኤዎች ውስጥ የሚሳተፉ ናቸው በአሜሪካ ውስጥ። የሊቀ ጳጳስ ብቻ ሳይሆኑ አዋቂ ናቸው። በብዙ መልኩ በዚህ በማህበራዊ ሳይንስ ውስጥ አዋቂ ናቸው። ስለዚህ ምን እንደሚያስፈልጋት ኢትዮጵያ ብቻ ሳይሆን አሜሪካ ውስጥ ምን እንደሚያስፈልግ ለሌሎች ያለውን ችግር አባት ስለሆኑ በየቤቱ በየለቅሶ በየምኑ ይሄዳሉ፣ ለብዙዎች መንፈሳዊ አባት ስለሆኑ። ስለዚህ እንዲህ አይነት ተቋም ለመመስረት የረጅም ጊዜ ህልማቸው ስለነበረ ነው። ድንገት ተነስቶ መሬት ልግዛ የሚል ትንም አልነበረ። በጣም የተጠና ኢትዮጵያ ምን እንደሚያስፈልጋት ቀደም ብሎ ያስቡበት ስለነበር፣ እንደዚህ መንፈሳዊያን ሰዎች ደግሞ ብዙ ጊዜ ወደ እግዚአብሔር ነገርን በራሳቸው እንዳልመጣም ስለሚያምኑ እነሱ ቀናን ያስባሉ፣ ቀናን ይሰራሉ። ከዛ ፈጻሚው እግዚአብሔር ነው፣ ፈጣሪ ነው ብለው ስለሚያምኑ ይሄን ሲያልሙለት የነበረውን ሲያስቡት የነበረውን ፕሮጀክት ለማድረግ እንዲህ አይነት መሬት ተገኘ። ውስጣቸው ሲሰራበት የነበረው እግዚአብሔር አመጣው ብለው ነው የሚያስቡት እሳቸው። ከዛ ውጪ ይሄን መሬት የሚሸጠው ሰው ደግሞ ሲያነጋግሩት ሌሎች ትርፍ የሚሰጡት አካላት ሁሉ ነበሩ፣ ግን የእሳቸው ፕሮጀክት በጣም ለሰው ልጆች አስፈላጊ መሆኑን ሲያስበው ሲያልመው ሌላ ትርፍ ከማግኘት ገንዘቡን የሆነ ሚሊዮን ጨምሮ ገንዘብ ከማግኘት ይሄ እኮ ለአሜሪካ ይጠቅማል። የእሳቸው አስተሳሰብ ለሰው ልጅ አሜሪካ የሚጠቅም ነው። እዚህ አትርፌ ለሌላው ከሚሸጠው የጊዜ ገደብ አመጣና በዚህ ጊዜ ውስጥ ይህን የመሰለ ሀሳብ ይዘው ስለመጡ ይህን ገንዘብ ከመጣ እናንተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያ ተወስደዋለች ብሎ ሰውየው ራሱ በቀናነት ፈቀደ። የፕሮጀክቱን ጠቀሜታ አይቶ ትርፍ እያገኘበት የተወው ነው ሌላ። ስለዚህ በጣም ጥናት ተደርጎ እሳቸው እንደሚያስቡት ደግሞ ያሰቡትን ያለሙትን
ሚመኙትን እግዚአብሔር ቀኑ ደርሶ ያመጣላቸው መሆኑን ነው የሚያምኑት እሳቸው መንፈሳዊ ነው ነገሩ ስለዚህ ይሄን ደግሞ እሳቸው እንደዚህ አስበው የመጣላቸው ነገር ልጆቻቸውን ጠየቁ የመንፈስ ልጆቻቸውን ኢትዮጵያውያንን ይሄ ነገር እንደዚህ ያስበዩ ነበር እግዚአብሔር ደግሞ አምጥቶ እንደዚህ አመጣውና ይሄው ሻጩንም ሁሉንም ነገር አመቻቸ እና ልጆቼ ደግሞ ተባብራችሁ አሻራችሁን አኖሩ ይሄን ግዛት እንያዘው ላሰብኩት ላሰብነው ነገር እናድርገው ብለው ጥያቄ ያቀረቡ ኢትዮጵያውያን ከያሉበት ምላሽ እየሰጧቸው ነው በጣም ደስ ይላል መልካም ቀድም በመነሻችን ላይ سنነጋገር ወደኋላ ለመልሶትና በኢየሩሳሌም ዲር ሱልጣን ያለው ገዳም በተመለከተ አብዛኛው ሰው ኢትዮጵያኖች ወዴት አሉ የሚለውን ነገር ምላሽ የሚመልስ ነገር አይደለምና አሁንም ደግሞ ማለት አብዛኛው ሰው የሚናገረው ነገር ነው ያው እንደ ሚዲያ ደግሞ ብዙ ሰዎች የሚናገሩት ነገር ነው ድምጽ ሆነን ምላሽ የምንሰጥበትና አሁን ደግሞ በአሜሪካ የሚገነባው ገዳም በዚህ መልኩ ዲር ሱልጣንን ባየንበት ልክ ምንም ያየነው ነገር የለም በዲር ሱልጣንና አሁን በዛ ልክ እና ያለን ብሎ መጠበቁ ያን ያህል አግባብነት አለ ወይ ከዛ በተጨማሪ ደግሞ በጣም እየተነሳ ያለው ጥያቄ ያስነሳው ነገር በጣም ብዙ ወጪ ነው እየወጣ ያለው ለዚህ ገዳምና ኢትዮጵያ ውስጥ ብዙ የተፈናቀሉ ማህበረሰቦች አሉ በጦርነቱም በተለያዩ ችግሮችም ምክንያት እና ለነዚህ ወገኖች አሁን ባለንበት ወቅት መድረስ ይገባል ኤክስትራ ነገር አድርጎ በዚህ ሰዓት ህዝቡን ለእንደዚህ አይነት ነገር ትኩረት እንዲሰጥ ማድረግ አግባብ ነው ወይ የሚለው ያኛውንም ነገር እንዳለ የዲርቱጣኑና የአሜሪካው ንጽጽር እንዳለ ሆኖ ይሄኛውም ጥያቄ አንድ ላይ ያያይዘው ቢመልሱልኝ በያስበይ ነው ጥሩ የዴር ሱልጣንን ተመለከተው ለምሳሌ ግብጻውያንም የዴር ሱልጣንን ጉዳይ ክሌም ያደርጋሉ ለሁሌ ችግር ይፈጥራሉ ለመሰደኛም ነው በማለት እና ኢትዮጵያ ግብጻውያን ብቻ ሳይሆን የግብጽ መንግስት ራሱ ተጽዕኖ ያደርጋልና ኢትዮጵያ ውስጥ ላለፉት 50 አመታት የኢትዮጵያ ፖለቲካ ሃይማኖት አይመለከተኝም ሃይማኖት ይግል አገር ጋራ የሚል አመለካከት ስላለ ያንንም ቦታ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብቻ ነው በሚል የመንግስት ድጋፍ የለውም በመንግስት ድጋፍ በዘመነ ደርግም ሆነ በተለይ በኢህአዴግ እና አሁንም ቢሆን መንግስት ትኩረት ያልሰጠው ቦታ ነውና በዚህ ምክንያት እዛ ውስጥ የነበሩ መነኮሳት የሃይማኖት ሰዎች ብዙ ችግር ይገጥማቸዋል እና እንደ ህዝብስ እኛ ብዙ ጊዜ የአሁን ዴር ሱልጣን አካባቢ ለሚደረጉ ድጋፎችም እንደዚህ አንዳንዴ እሳተፋለሁ ጥያቄዎች ሲመጡና እንደ ህዝብም ብዙ ነገር አላደረግንም ችላ ያልነው ቦታ ነው እና እዛ ያሉ መነኮሳትና የበቁ ሰዎች ሽማግሌዎች አሮጊቶች በሚታገሉት ነው ያለው እና እዛ ሚኖሩ ኢትዮጵያውያን ደግሞ ኢየሩሳሌም በልዩ ልዩ አጋጣሚ ይሄዱ ብዙ ኢትዮጵያውያን አሉ ቤተ እስራኤላውያንም አሉ እነሱም የኢትዮጵያ ደምና ኢትዮጵያ ማንነት ስላላቸው ለገዳሙ እነሱ ስላሉ ለተለያዩ ኢትዮጵያውያንም ደግሞ ስላሉ ኢየሩሳሌም እስራኤል በአጠቃላይ ቴል አቪቭን ጨምሮ ብዙ ስላሉ ያ ነገር እንደምንም ጸንቶ ለኢትዮጵያ ቆይቷል ለማሻሻል ለመስራት ብዙ ነገር ለማድረግ ግን አልተቻለም ብዙ ድጋፍ ስለማይደረግለት ስለዚህ አንዱ የሚያሳዝን ቦታ ነው መደገፍ ያለበት ቦታ ነው በውጫና ዴር ሱልጣንን ለምን እንደግፋለን ማለት አንችልም መደገፍ አለበት ኢትዮጵያን በሁሉም መልክ ድጋፍ መትፈልግ ነው እንዳልሽው ተፈናቃይ አለ ጦርነቱ አለ ምኑ አለ ምናም ሁሉ ነገር ድጋፍ የሚፈልግ አገር ነው ስለዚህ ኢትዮጵያን ከመደገፍ ከየትኛውም ነገር አልቆምም በነገራችን ላይ አሁንም ደግሜ የምናገረው 3700 ሄከር መሬት 8 ሚሊዮን ዶላር በጣም ርካሽ ነው ብዙ ወጪ አይደለም በሙስናና በስንት የሚጠፋ ስንት ቢሊዮን ብሮች አሉ ኢትዮጵያ ውስጥ ይሄን መግዛት ማለት ይሄን መያዝ ማለት ለወደፊቱ ለሚመጣው ትውልድ
إثيوبيا يمت تامر تبت إثيوبيا جنزم متاعين يبت إثيوبيا كريلوتش يمت جنان يبت إثيوبيا أمريكا أوست رست إمينورات إثيوبيا أن بزوس راوتش ميسارو بيت ما أكل جنبان مالتناو إن ده زي عينت كرايسس أو يسمتو تورنا تو يسمتو ما فنا كرا يسمتو ما كرا يسمتو إن ده عينت تقامات بعالم لاي كلون بكرلالو جنزم ريز من نادر كبت وده إثيوبيا ميمت أبت يلمات ما أكل نومي هونون ياقل الجلون ناتشو لذي أهون من تكلو أهون من ناس كم تاو توبنا وننجا وتيت ميمتاو إيه بدأم أشجرو يميت بكاتنا لني بدأم بركة ميت بدل كفتا ممتات نو بس أبغى تاچين أبو نتيفلوس نبعتك عليه تبي أرتدكس توادو بيتكسيان إيه نن رست يمانور يمجزات ودراسوا يمدرك بروجكت إن الدفتشونا تك أباين نت بقدسنا دوس أجين تو مهدونا سكيت لاي كمتا يودا في توان إثيوبيا تصفى تلك تصفى ميامتانا باينوران من دنو من التقامة باينور يلنا مكون بينوران من دنو يولو قداي ميامتان سلذي سلالن سلال مينوران نقرنو ما سبيا لبننا إثيوبيا أست عندما تأكل كذي كهمسة أمتات ودي سويتش بجوسا بعيمانوت ببهير بمنامن يملايتو نا يقولوا تونست كتشتوس تورناتوس منفناكلوس منوست ميكتن ما نمر لما راسات جنرس برس يتجاد لناو سلذي إهنن كذاوست موج أمنجد عنده عيمانوتوتشن أمنتوتشن ما تنكرنو بمن توجست يالو تللك سيتوجالو النسست منورنو إن أهون تياكي أنا سمت يا جوان دان هيلوش يإثيوبيان يه سبريتشوال يهونو نجار أوت أتاو بادوك أفو حزب يفترن كزاوست إميمات أغتشت أغراتشنن يادك أكاتنو وده منفساوي لإلن ناتشن اندنمت أمي أغرقلو اندن زيانة تاكو أماتن بيبوتو ممسرت سنتشلنو المسلم ما هبر سبب من ذي عينات سر عليه بيجابا كريستيانو من ذي عينات بوثابي جابا تولد من نان نسبتنا يتشعل تولد من نامت أبتنا إنجي من نقاش بثارلا يا جوزا يا تنتصب من نامت أبتارلا مي ما أكلنا ولا سولي جو جلوا مي أقول قل ما أكل إن جابا سو مهون بيتشا مي أسفل لقونه يميل إيه ننديت إنك أو مالن مالس سو هونا إيه ننديتنا من نام من عينات أتعب نورنا كش بلانس الناس هو ديتنا زي عندنا سويتش هن جزات داملتن عند دولار ولا دولار كيا لبته بوتا أو واتو بيجازوت من كفات الله بينورن يبلت أي تشالج أجر دنامتا ميقلك قلناه زاري يالوتن شجروتشكو من كرفو لنا جم ميهون نجار سنسرانو لنا جم ميهون نجار كالسران انديت هترجناه نجني يتشعلنا وبلن من ناسبه. لذي نجني يتشعلنا ولا مالت عندي عينة spiritual يهونو نجاروتشن مجمبات. من يوم ما يمانوت لسولج أكل جينو. يسولج ولا تشعلنا مرافت ميامتان. يتين يوم ما يمان. يا يمانوت ما تفويلو. سون ما أكل أرجو. سوي يتشعلنا ديون. لما درجنا لنا. لشي زمناتي كوي شوية تبي أرثوذكس وادو بيتكريستيان دعمو. عندي عين وده كف تواصلت متى؟ كف توان. مياز ما قلبت وده تشعل مراف بمتاع مدرق إني على في النتنا أو قدم عندها لقرط أطبيين أو كسقات وشوم عندنا ويهون أو هي بديرجل تالي تكسرت أو كل وينت عون اللي بكاليفورنيا سلام يجنا باوجدام من هنا تأستواز أو مالت يدرج على كل وينت زيلين ده كسرت سقات يلا موي من وسطنا يميلوا سقات وشلا طرط يا كلو ولتو ملا يوبث نجر علم يا نيو كادميو كمرزم منزارنا هاي باي كمات اتو انزار كليم يادرغو غبصاويان سلالو انسو مي كوبتيك تشيرتشوچ سلونو زي كو اورتودوكس غار تگنانيم سلونه درو انسوم ليقباباسات يونو ود ايتوبيا يمتو سلنبره انا ولتو اغرات بزي بامنتوم گنينه سلنبراچو يعني بوتا يجابني على ياكي سلم يعني سونا كنيا بقول بزو تقف سلالة لبوتاو سلالة أنكر
አንዳንዴም እንደ ውርደት ስለማየው ይሄን አለማድረጋችን ትልቅ አገራዊም ህብረተሰባዊም ውርደት ነው። ማንቆም ግብጻውያን እንደዛ ሲቆሙለት እኛ አለመቆማችንና ያ ቦታ ክሌም ሌሎች የሌሎች ፍላጎት ኢንተረስትም ስላለው ነው። ኦኬ እዚኛው ላይ ማይኖርበት ምክንያት ምንድነው? አሜሪካ ያው በ ይሄ ታሪካዊ ቦታ አይደለም ያንድ ግለሰብ ቦታ ነው የተመዘገበ ነው በካርታ ያለው ነው ምን ያለው ነው የሚታወቅ እና ይሄ ቦታ ላይ ሌላ ክሌም የሚመጣ ነገር የለም። አሜሪካ ነው አገሩም በጣም ሲቪላይዝድ የሆነ እንኳን አይደለም ይሄ በፍራክሽን ኦፍ ሰከንድስ ብዙ ነገር የሚሰራ በቴክኖሎጂ በምን የረቀቀ የዳበረ አገር ነው። ግዛቱ ይታወቃል ምን ይታወቃል ፕላኑ ይታወቃል አሁን በ3D በምን የምናየው ነው በአሜሪካ መንግስት የሚያቀው ነው። እንደዛም አይነት ደግሞ ክሌሞች የሌሉት ንጹህ ነውና እስካሁን አሜሪካ የምትባል ታሪኳና ስልጣኔዋ ወድቆ ወደ ሌሎች ግጭቶች እስካልገባሽ ድረስ አሁን ባለችው አሜሪካ ግን ይሄ ነገር ችግር ግጭት የሚያስነሳ አይደለም። መልካም እንግዲህ በተወሰኑ መልኩች የተለያዩ ማብራሪያዎችን እየሰጡን ነው። እግዚአብሔር ይስጥልን ከልብ እናመሰግናለን። ከዚህ ጋር በተያያዘ አሁን እርሶ ባሉበት የሥራ ድርሻዎት ላይ በዋነኝነት እየተሰሩ ያሉት ነገሮች በአጠቃላይ በገዳሙ ዙሪያ ላይ ምንድን ናቸው? በገዳሙ ዙሪያ ያው ይሄ ገዳም ብዙ አባታችን እንደሚሉት አቡነ ቴዎፍሎስ የኢትዮጵያ ሩስቶ ነው ትልቅ ነገር እንድንሰራበት እግዚአብሔር አመቻችቷል ብለው ያስባሉ። እና ይሄንን እግዚአብሔር ያመቻቸው ደግሞ የመንፈስ ልጆቻቸው እንዲያሳኩት ኢትዮጵያን ማለት ነው። ኢትዮጵያን በሙሉ ዘር ሃይማኖት ምን እሳቸው በነገራችን ላይ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን አይደለም ምናንም ብቻ አይደለም የጠየቁት ኢትዮጵያውያንን ነው የጠየቁት። ምክንያቱም ይሄ ቦታ የኢትዮጵያ ርስት ነው እንጂ ብዙ ከኢትዮጵያም ውጪ የሚመጡ ሰዎች የሚታከሙበት የሚያገግሙበት ስለሆነ መላው ኢትዮጵያን የጠየቁት ይሄ በጣም አንዱ ከፍታቸው ነው። ለኔ እኔንም የሳበኝ ትልቁ ነገር ይሄ ያመለካከታቸው ነው። በየትኛውም ሰው የተባለ ኢትዮጵያዊ ይሄንን ድጋፍ እንዲያደርግና 8 ሚሊዮን ዶላር ነው የጠየቁና እዛ ጋር በጃችን ሳይገባ ሌሎች ወደ ሌሎች ለማቶች መምጣት አይቻለም። ስለዚህ ትልቁ አላማ ይሄንን ገንዘብ 8 ሚሊዮን ዶላር ማሰባሰብ ነው ትልቁ ፕሮጀክቱ። እና እዛ ውስጥ ነው የሰራን ያለ ነው። በሰሜን አሜሪካ የሚገኙ ኢትዮጵያውያን እና ኢትዮጵያን የሚያፈቅሩ ኢትዮጵያን የሚወዱ ታሪኳን ማንነቷን የሚወዱ ሌሎችም የተለያዩ ድጋፎች እያደረጉ ነው። አንዳንዱ የብድርም ለመስጠት ፍላጎቱን እያሳየ ነው። ገንዘብ እያስገባ ነው። እንደዚህ እያደረገ ነው። ድጋፍ እያደረገ ነው። እዚህም በአገር ውስጥ እኔ በተወከልኩበት መንገድ ጋዜጣዊ መግለጫ አድርገን ብዙ ጋዜጠኞች የሚዲያ ባለሙያዎች መጥተው ራሳቸው አባታችን አቡነ ቴዎፍሎስ ባሉበት ራሳቸው መግለጫ ሰጥተው ሚዲያዎቹ በሙሉ ያንን ነገር ዘገቡት ያንን ታሪክ ዘገቡት ብዙ ኢትዮጵያውያን ተነሳሱ ይሄን ገዳም ለማድረግ። በጣም ይገርምሽ ብዙ ሰዎች ይደውላሉ። እኔ 100 ብር አለኝ መስጠት ምፈልገው እኔ ይሄን ያህል ሺህ ብር አለኝ እህ ምንም የሌለው ሁሉ ያለውን ለመስጠት ለራሱ ቃል እየገባ ነው እንዳመልጠ ማለት የሳቸውን ጥሪ መንፈሳዊ ጥሪ ተቀብሎ ማለት ነው። ስልኬ ላይ ብዙ ስልክ አሁን ስልኬ በሙሉ የሚደወለው ከዛ ጋር የተያዘ ነው። በጣም ይገርማ በቃ እና ሰዎች ምን ያህል ኢትዮጵያውያን በቃ ለእምነታቸው ለሀገራቸው ታሪክ ለማንነታቸው ለከፍታቸው ቀናይ መሆናቸው ነው። ይሄ ፕሮጀክት ተሳይቶኛል በስርዓት ያውም እኮ ኦርቶዶክሳን ብቻ አይደሉ የተለያዩ ሰዎች ከተለያየ ቦታ ይደወሉ። ስለዚህ ይሄን እዚያ የሚደረገውን እሸቱ መለሰ እግዚአብሔር ይስጠው እሱም አባታችን ከሳቸው ጋር ተነጋግሮ ነግሮት ፕሮጀክቱን ነግሮት ተነክቶ በፕሮጀክቱ እሳቸውንም አገሩንም ለማገዝ ያንን የገቢ ማሰባሰቢያ ፕሮግራም አደረገ። ለ1 ሚሊዮን ዶላር ነበር ያሰበው ከ1 ሚሊዮን
نتبع مستحكابي مسبسب چلوال گنا پروژکتو يقتلال بل يتلايو مراح قبروچنا زقايتنا لقبي ما السباسبيا كتنش اسكتلك ك دها كميبالو اسك تجارو درس ያለውን ድጋፍ አድርጎ የሁሉም በዚህ ዘመን ያለው ኢትዮጵያዊ በመሩ የሚኮራበት ቅርስ ርስት አሜሪካ ውስጥ ለማኖር ለመስራት ኢትዮጵያን ከፍ ለማድረግ ኢትዮጵያ ርብርብ የምንጠይቅበት እየሰራን ያለንበት በጥሩ ደረጃ ይሄደ አሁን ሰሞኑን እንደዚሁ 1 ሚሊዮን ዶላር ወጭ የምትኖር ኢትዮጵያዊት ለዚሁ ፕሮጀክት ድጋፍ አድርጋለች እና እንዲህ አይነት ሰዎች እየመጡ ነው እንደዚህ አይነት ትብብር እየመጣ ነው እና ይሄ የሚያሳየን ታላቅነታችንን ለካ መስራት እንደምንችል በቃዳሴው ግድብን ተባብሮ ኢትዮጵያ ህዝብ እየሰራ ነው ልክ እንደዚሁ አይነት ይሄም ለካ መስራት እንደምንችል ያ መንግስት ያስተባበረው ነው ይሄ ግን ቤተክርስቲያኒቱ በጠራቸው እና ብዙም ደሞ ሳይጮህበት ብዙ ሳይነገርበት በጋዜጣዊ መግለጫ ብቻ በመስጠት ግን ኢትዮጵያን ከዳር እስከ ዳር እየተንቀሳቀሱ እን እስካሁን አልሞላም በነገራችን ላይ ገና ነው ገና ብዙ ርብርብ ይጠይቃል ጊዜው እየሄደ ነው እኛም እየተረባረብን ነው ፕሮግራሞች አዘጋጅተናል የኢትዮጵያ ህዝብ ታሪኩን አሻራውን ማንነቱን እንዲያኖር በቅርቡ ትልቅ የገቢ ማሰባሰቢያ መራግብር እንጠራለን መልካም እንዴ ጅግ በጣም ሰፊ ማብራሪያ ነው የሰጡን በተወሰነ መልኩ የሚነሱ ሐሳቦች አሉ አንዳንዴም ተገስቷል ኦሬዲ ተገስቷል ገዳሙ አልቋልና የተወሰኑ ነገሮች ብቻ ናቸው የሚቀሩት የሚሉ ሐሳቦችም አሉና የተለያዩ ተሰባሰቡ ገቢ ማሰባሰቢያዎችም እየተደረጉ እንዳሉ ይታወቃልና አሁን ላይ ባለው ገዳም እንደዚህ አይነት የማጥራት ነገሮችን በዚህ ልክ ግምታዊ የሆኑ ንግግሮችን ከማጥራት አንፃር አሁን ላይ አለበት የሚባሉትና ወደፊት የተሳሰቡ ነገሮችም ካሉ ከዚሁ ጋር ተቀላል አድርገን እናንሳ። እንግዲህ ኦሬዲ ተገስቷል የሚባለው ነገር በቃ በስሜት ገስተነዋል ማለት ይቻላል። በቃ እንገዘዋለን አይነት ማለት ይቻላል። በተግባር ግን ገና ነን። የሰው ንብረት ነው በሰው የሰውጭ ነውና ኬት በመጣ ገንዘብ ይገዛል። ያው እንደዚሁ የተሰበሰበ ካልሆነ በስተቀርና አሁን ነው አካውንቱም ተከፍቶ ገቢ እየተሰበሰበ ያለውና በእኛ እጅ አይደለም አሁን ያለው ስለዚህ በእኛ እጅ የሚሆነው ገንዘቡን መሰብሰብ ስንችል ነው ቢያንስ ወደ ግማሽ ያሉ እንኳን ይከፈል በሌሎች የጊዜ ማራዘሚያዎች እና እንቅስቃሴውን በማየት ባለቤቱ ያራዝም ይችላል ቀሪውን ነገር ግን ዞሮ ዞሮ እኛ በጣም ኮንፊደንት ምን ሆኖ ምንረጋጋበት ይሄን ገንዘብ ኢትዮጵያን መሰብሰብ ስንችል ነው ገዳሙን ይሄን ግሪ ደመሬቱ ነው ከናቆ ከዛ በኋላ ብዙ ልማቶች አሉ በርግጥ ቦታው በጣም የሚገርመው ብዙ ቤቶች አሉት ብዙ ስራዎች አሉ በራሱ የማይፈርሱ የሚያገለግሉ ለፕሮጀክቱ አሉ ከዛ ውጪ ገና የሚሰሩ ገና ብዙ ምንፈልጋቸው ስራዎች አሉ። ኢትዮጵያን እኮ አንዱ መንገድ ሚኒ ኢትዮጵያ ትንሽዋን ኢትዮጵያ በአሜሪካ ውስጥ ማሳያ ነው። ለምሳሌ ቅዱስ ላሊበላ የሰራቸውን ንዛን ወንደርs and mystery ትንግርትና ሚስጥራት የሚባሉ ኪነንጻዎች ማስተዋወቂያ ቦታ ይኖራል። አጼ ፋሲል እና ጻድቁ ዮሐንስ እና ዲያም ሰገድ ያሱ እና አጼ ዳዊት እና ተገ ምንትዋ እና አጼ በካፋ የመሳሰሉ የጎንደር ነገስታት ዓለምን የሚያስገርም ሲቪላይዜሽን 16th 17th century ያመጡበት እና አውሮፓውያን ወደ ኢትዮጵያ ስራ ለመያዝ የሚመጡበት በታሪክ ውስጥ የተጻፈ ይዛን ጊዜ የነበረባት ሲቪላይዜሽን በእምነት በጣም ብዙ ስዕሎች በጣም ብዙ የብራና ጽሑፎች በጣም ብዙ ታሪክ ያላት አገር መሆኗን የሚታይበት የጉንደሪያን ሲቪላይዜሽን የሚታይበት ማዕከል አክሱማውያን ጽላተ ሙሴ አገር ናት ፈጣሪ በእጁ የጻፋቸው 10ቱ ትእዛዛት ያሉበት አገር የክርስትና ማዕከል በአለም ላይ ያሉ ክርስቲያኖች በሙሉ የሚያምኑበት ጽላተ ሙሴ ያለባት አገር ናት ኢትዮጵያ
ይቺ ሀገር ታዲያ ከፍተኛ የቱሪስት ፍሰት ሊኖራት አይገባም? ስለዚህ አክሱም ጽዮንን እናስተዋውቅበት። ትግራይ ውስጥ ያሉ ተላላቅ ገዳማት የበቁ አባቶች የሚኖሩበት እናስተዋውቅበት። ኢትዮጵያ የብዙ ብሔረሰቦች አገር ናት። ብዙ ቋንቋ ባህል ያላት አገር ናት እና ብዙ የሚነገሩ የሚታዩ ያላት አገር ናት እና በሚኒ ኢትዮጵያ ብዙዎቹን ብሔረሰቦች ታሪካዊ ቅርሶች የምናሳይበት ማዕከል ነው። ወደ ሀረር ብትሄጂ የጀጎል ግንብ 48 ሄክታር ውስጥ ያለ የሚገርም እንትን አለ። ወደ ድሬዳዋ ብትሄጂ እንደዚሁ በታላላቅ ቅርሶች ያሉበት አካባቢ ነው እና ኢትዮጵያ በጣም ትልቅ አገር ሆና ያልሰራንባት ስለሆነ ቀላል አይደለም። አሜሪካ ህዝቡ ብቻ 300 ሚሊዮን ህዝብ ነው። አሜሪካ ውስጥ የሚመጣውን ምን የሚለውን ህዝብ ስታየው ደግሞ የትና የት ነው። ስለዚህ እንደዛ አይነት ማዕከል ውስጥ ኢትዮጵያን በማስተዋወቅ የበለጠ ኢትዮጵያን ከፍ የምናደርግበት እኛነታችን ከፍ የሚልበት ከዓለም ጋር የምንገናኝበት መድረክ ይሆናል እና እሱን በእጃችን ለማስገባት መሯሯጥ ነው ያለብን። ሌሎች አሜቶች፣ ሌሎች እንቅፋቶችን ትተን ይህን ጥብ አድርገን አእምሯችንን ኢትዮጵያዊነት፣ ኢትዮጵያ የምትባለዋን አገር ከፍ ወደሚያደርገው ማማ እንምጣ። ከፍ ስንል ነው የምንከበረው፣ ከፍ ስንል ነው ማንነታችን የሚመጣው እንጂ ይህን በመጠላለፍ በምናምን አይሆንም። ከዛ ውስጥ እንውጣ። ዓለም ትልልቅ የኢኮኖሚ እንትን ላይ ደርሷል። እኛንን በድህነት በእርዳታ ያለ ነው። ከዛ ውስጥ መውጫ መንገዶች አንዱ መንገድ ይሄ ነው። ይህንን እንጠቀምበት ነው ማለት ነው። በጣም ጥሩ መልእክት ነው። ከዚህ ጋር በተያያዘ እንግዲህ ሳልጠይቅ ማለፍ ስላልፈለግኩኝ ነው። የሌሎች ሀገሮች የውጭ ሀገራት እገዛ በዚህ መልኩ ምን ይመስላል? በተለይ በተለይ ደግሞ አሜሪካ ውስጥ ነው ይሄ የስራ ድርሻ እየተካሄደ ያለውኝ እና ገቢ ማሰባሰቢያ ዙሪያው ላይ በአጠቃላይ እርስዎን ይመለከታል ብዬ ስለማስብ ምን አይነት እንቅስቃሴዎች እየተካሄዱ ነው? የውጭ ሀገራት እገዛ፣ የውጭ ዜጎች እገዛ ተሳታፊነት አለ ወይ የሚለው ጥያቄ እስቲ። አዎ እንግዲህ አሁን በእርግጥ እኔ የሀገር ውስጥ ነኝ፣ ግን ግንኙነት አለን ከውጭ ከሰሜን አሜሪካ ካለው ኮሚቴ ጋር በጣም ትልቅ እገዛ ያደረጉ ያሉት ከዛ ነው፣ ሰሜን አሜሪካ ካለው ነው። አንደኛ በቴክኖሎጂውም በምኑም ይህን ሁሉ ህዝብ ማሰባሰብ፣ ገቢ ማሰባሰቡ፣ ቴክኖሎጂውን መጠቀሙ ምኑ ኢትዮጵያን፣ ትውልደ ኢትዮጵያን እና አሜሪካውያን በመተባበር ብዙ አባታችንን እያገዟቸው ነው፣ ከጎናቸው ቆመዋል፣ በጣም ደስ ብሏቸዋል እና አሜሪካውያንም እንደሳቸው ንግግር አቡነ ቴዎፍሎስ እንደነገሩን የፕሮጀክቱ አላማ ለሰው ልጅ የተቀረጸ ነው። ስለዚህ የቤተ ክርስቲያኒቷ ወዴት መጣለች? ሰው ለተባለው ፍጡር በሙሉ ወደ ማገልገል ስለመጣች ያንን ሀሳብ አይደለም ሌሎች አሜሪካን ሻጩ፣ የመሬቱ ሻጩ፣ ባለቤቱ፣ ባለርስቱ ተቀብሎት አትርፎ ላለመሸጥ እንኳን ወስኗል። ይሄ ለብፁ አባታችን እንዲሆን ለቤተ ክርስቲያኒቱ እንዲሆን ከዓላማው አንጻር፣ ስለዚህ ሁሉም እየደገፈው ያለ ፕሮጀክት ነው ማለት ይቻላል። መልካም። እጅግ በጣም ጥሩ ትንታኔና ማብራሪያዎችን ነው በገዳሙና በገዳሙ ዙሪያ ላይ እየሰጡንና በኩረት ጉሃን ጥበቡ በለጠ በብዙ የሙያ ዘርፍ ላይ ያሉና ብዙ ኃላፊነቱ ያለቡት ሰው ሆነው ነገር ግን ጊዜ ሰጥተውን በዚህ በስቱዲዮችን ተገኝተው ጥሩ ማብራሪያ ስለሰጡን በተመልካችና በሚዲያችን ስም ከልብ ከልብ እናመሰግናለን። በተለይ ቀረ የሚሉት ሀሳብ ካለ ቢነሳ የሚሉት ሀሳብ እንደ መልእክትም ለኢትዮጵያውያንና ለትውልደ ኢትዮጵያውያንም እዛ ላሉት ማስተላለፍ የሚፈልጉት ነገር ካለ በመጨረሻ። በጣም አመሰግናለሁ ለእናንተም አንቺም እንዲህ አይነት ጉዳይ ብላችሁ የሀገራዊ ጉዳይ ብላችሁ ነው ጠየቃችሁኝ እና ህዝቡም ደግሞ ማብራሪያ እንዲያገኝ ከዋናው ቦታ ማድረጋችሁ በጣም ትክክል ነው። በጣም አመሰግናችኋለሁ። በዚህ አጋጣሚ ማስተላለፍ የምፈልገው እውነቴን ነው። የትኛውም ብፁዕ አባታችን አቡነ ቴዎፍሎስ እንደሚሉት የትኛውም ሃይማኖት ተከታይ ሆኖ ይሄ የኢትዮጵያ ማማ ነው። አሜሪካ ካሊፎርኒያ ውስጥ 3700 ሄከር መሬት ርስት መያዝ ለሰው ልጅ ከፍታ
إثيوبيا متابرة كتون نبزي زمن يعلن إثيوبيا وين بمولو يعلنن يمنشلون ستن هين رست بمسكبر يزي تاريك تغاري بميمتوت بزوشي عمتات إثيوبيا وين ولي ميانسون ندنون يزي بركتون النكافل بركتنا بليست مهوننا بركت مهنيتنا بيتين يوم هايمانو تستبنون سلزي إهنن لمادرك ميدياوش كفتن يا قزادر قوان عهم تلقون سراي سروت لمساري ميدياوش ناچو بسو عباساشي كمغلج عكسطو بوالا هلو ميديا تقباب بلو سرو سلزي إثيوبيان غنزاوي أغنيو غنزاوي سيغنيو مردات وده مردات يدو نا إهي كفتسامي اندي درس دقمو عهنم كاننا لليت سان مرد بملقز بمستت عشاراتنا بمانور تاريك النسران ملكام انجدي تملكاتو تشاچن ينبرن قويتا كبكرة تقوهان تبابو برلت اقاراي إيهنن يمسل نبرا سلا تكتاتلاتشون جيزياتشون سووتاتشون عبراتشون سلا قوياتشون كفيالة لباوي مسكاناتشون نو انا مسكنا لن